ሰላም ጤና ይስጥልን ክብራትና ክብራን ያሃነነ ዲስ ቤተሰቦች የሳት ወነጫጭር ሰበር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ክብራን አድማጮች በርከት ያሉ ሰበር መረጃዎችን በየሳታቱ ልዩነት ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም ኖቲፊኬሽን እንዲደርሷችሁ የዩቲዩብ ቻናልን ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ መረጃዎችን በየሳታቱ ልዩነት እንድታገኙ ጋበዝኩኝ። አብራችሁን ቆዩ። ክብራን አድማጮች በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ሰበር መረጃዎች መካከል አሸባሪው የህወሓት ኃይል ከመቀሌ አቅራቢያ ላይ በመሆን ወደ አፋር ክልል መድፍ መተኮሱን አሁንም ቀጥሏል። ጉዳዩን በተመለከተ የከተማ ኃላፊን ጨምሮ በዝርዝር በድምፅም ጭምር የማስደምጣችሁ ይሆናል። በሌላ በኩል በተለያዩ ግንባሮች አሁንም አሸባሪው የህወሓት ቡድን ትንኮሳ በፈጸመባቸው ከባድ የመልሶ ማጥቃት እየገጠመው ነው። ይህንን በተመለከቱ ከተለያዩ ግንባሮች ዜናዎችን በስፋት የማስደምጣችሁ ይሆናል። በመዲናችን ሸገር አዲስ አበባ በርካታ የአዲስ አበባ ከተማ አስተዳደር የስራ ኃላፊዎችና ሰራተኞች እርምጃ ተወሰደባቸው። ጉዳዩን በተመለከተ የማስደምጣችሁ ዝርዝር ጉዳይ ይኖራል። በሌላ በኩል ክብራን አድማጮች ባህር ስንሻገርም እንዲሁም በራሻና በኔቶ በኩል ከፍተኛ ውጥረት ነግሷል። የዓለማችን ቀጣዩ ፈተና ይሆናልም ተብሏል። ጉዳዩን በተመለከተ የማስደምጣችሁ መረጃ ይኖራል። እስከ ፍጻሜ ቆይታችሁ ዝርዝር መረጃዎችን እንድታደምጡ እንደ ሁልጊዜው ጋበዝኩኝ። አሁንም አብረን እንከታተለው። በቅድሚያ በከንቲባ አዳነች አቤቤ የሚመራው የአዲስ አበባ ከተማ አስተዳደር በበርካታ አመራሮችና ሰራተኞች ላይ እርምጃ መውሰዱን ይፋ አደረገም። የአዲስ አበባ ከተማ አስተዳደር እንዳስታወቀው በህገ ወጥ የመሬት ወረራ በተሳተፉ 88 ከፍተኛ አመራሮችና ሰራተኞች ላይ ፖለቲካዊና አስተዳደራዊ እርምጃ መውሰዱን ይፋ አድርጓል። የአዲስ አበባ ከተማ አስተዳደር ልማትና ቤቶች ልማት አስተዳደር ኃላፊ አቶ ጀማል አልዬ ለዜና ሰዎች በሰጡት መግለጫ የመሬት ካርታ በማዕከል የሚሰጥ ቢሆንም በአሁኑ ወቅት ግን በመዲናው በሚገኙ ክፍለ ከተማ አገልግሎቱ ሲሰጥ እንደነበረም የተናገሩ ሲሆን ይሄ አካሄድም ለህገ ወጥ የመሬት ወረራ መስፋፋት ምክንያት መሆኑን ኃላፊው አስረድቷል። የህገ ወጥ የመሬት ወረራን መጠን ለመቀነስ ታሳቢ በማድረግ ህብረተሰቡ በአሁኑ ወቅትም የሚጠቀምበትን ካርታ በአዲስ የመሬት ካርታ ለመለወጥ ዝግጅቶች ተጠናቀዋል ብሏል። የከተማይቱ አስተዳደርን በመፍትሄ ያስቀመጠውን አዲስ ሀሳብ ለሚዲያዎቹ አብራርቷል። በአዲስ አበባ በመሬት ወረራ ከተያዙ ቦታዎች ውስጥም 260,106 ካሬ ሜትር ያህሉም ተመልሶ ወደ መሬት ባንክ ገቢ መደረጉን አቶ ጀማል ገልጸው ወደ መሬት ባንክ ከገቡት ይዞታዎች ውስጥም ግንባታ የተካሄደባቸውም ጭምር እንደነበሩ የጠቀሱት ኃላፊው በመሬቶቹ ላይ የተገነቡ ቤቶች እንዲፈርሱ መደረጉን አብራርቷል። ይህንን የኃላፊውን መግለጫ ከተከታተሉ ጋዜጠኞችም የተሰሩት ቤቶችን ከመፍረስ ውጭ ሌላ አማራጭ አልነበረም ወይ በሚል ለቀረበላቸው ጥያቄ አቶ ጀማል በሰጡት ምላሽም ሕግን ከማስከበር በላይ ሌላ አማራጭ የለም ሲሉ ምላሽ ሰጥቷል። በአዲስ አበባ ከተማ በነበረው የመሬት ወረራም በርካታና ብዛት ያላቸው የአስተዳደሩ እንዲሁም የወረዳ አመራሮችም ጭምር መሳተፋቸውን ያልሸሸጉት ኃላፊው በመሬት ወረራው ላይም ተሳትፎ ነበራቸው ከተባሉም በርካታ አመራሮች ውስጥ 88 ያክሉ ከኃላፊነታቸው መነሳታቸውን አዲስ አበባ ከተማ ልማትና አስተዳደር ኃላፊው ተናግሯል። በሌላ ዜና አሸባሪው የህወሓት ኃይል አሁንም ከከፍታ ቦታዎች ወደ አፋር ክልል መድፎችን እየተኮሰ መሆኑን ከስፍራው የወጣው መረጃ አረጋግጠም። የአሸባሪው የህወሓት ቡድን ታጣቂዎች በአፋር ሰሜናዊ ዞን አባላ በኩል አዲስ ጥቃት እየከፈቱ ሲሆን ከባድ መሳሪያዎችንም መተኮሳቸው ተገልጿል። የሽብር ቡድኑ ከባለፈው ሳምንት ጀምሮ ከትግራይ ክልል መዲና መቀለም በቅርብ ርቀት ላይ በምትገኘው የአፋር ክልል አባላ ከተማ ላይ የከባድ መሳሪያ ጥቃት በመፈጸም ንጹሐንን ዓላማ ያደረገ ከፍተኛ ጥቃት ማድረሱን ከዚህ ቀደም በነበረው የዜና ዘገባ ወደ እናንተ ማድረሴ አይዘነጋም። ለዚህም ጥቃቱ የምድር ድሮኖች የተባሉት የአፋር ክልል ህዝባዊ ሰራዊቶችም በዚሁ የሽብር ቡድን ላይ በወሰዱት መብረቃዊ ጥቃት የሽብር ቡድኑ ሁለት ያክል መድፎቹን አስረክቦ አንድ መድፍም በድሮን ተቀጥቅጦበት መመለሱ ይታወቃል። ይህ በእንዲህ እንዳለ አሁንም ያላባራው የከባድ መሳሪያ ጥቃት በአባላ ላይ እየወረደ ሲሆን የህወሓት ኃይል ከባድ መሳሪያዎቹን ከከፍታ ቦታ ላይ ወደ ከተማዋ እየወረወረ እንደሆነ እየተገለጸ ይገኛል።
በዚህ በሽብር ቡድኑ በተፈጸመው የከባድ መሳሪያ ጥቃቶችም የእምነት ተቋማትን ጨምሮ በርካታ የማህበራዊ መገልገያና የነዋሪዎችም የነዋሪዎች መኖሪያ ቤቶች ላይም ውድመት መድረሱን እስካሁንም ድረስ ቁጥራቸው በውል ያልተለየ ከተማ ነዋሪዎችም በገፍ መገደላቸውን እንዲሁም በበርካቶችም ላይ የመፈናቀል አደጋ መድረሱን የአፋር ክልላዊ መንግስት ረዳት ተጠሪ የሆኑት አቶ መሐመድ አህመድ ያስታወቁ ሲሆን የሽብር ቡድኑ በመድፍና በሌሎችም ከባድ መሳሪያዎች ባደረሰው ጥቃትም ህፃናትና አዛውንቶችን ጨምሮ በርካታ የአካባቢው ነዋሪዎችም በአሰቃቂ ሁኔታ ተገድሏል ሲሉ አሁንም የሽብር ቡድኑ ከከፍታ አካባቢ በመሆን በስፍራው ላይ እያደረሰ ያለው ጥቃት ቀጥለዋል ብሏል። አሸባሪው የህወሓት ኃይል በተለያዩ ግንባሮች ከፍተኛ ቅጥቅጣ ሲደርስበት ወደዚች ቦታ ላይ እየደጋገመ ለምንድነው ከባድ መሳሪያ የሚተኩሰው? ቦታውን ምን የተለየ ጥቅም ሊሰጠው ይችላል ህወሓት በሚል ከዜና ሰዎች ለቀረበላቸው ጥያቄ ኃላፊው ሲመልሱ ሽብር ቡድኑ ጥቃቱን ያደረሰው አካባቢው የሚሰጠው የተለየ ስትራቴጂካዊ ጥቅም ስላለው ሳይሆን በጭፍራና ካዛኪታ በኩል ወደ ሚሊ እንዳይጓዝ አሸባሪው የህወሓት ኃይልን በመደምሰስ ክልሉ በመከልከሉ ነው። በመከልከሉ በዚች ቦታ ላይ በርካታ የህወሓት ታጣቂዎች መደምሰሳቸውን ተከትሎ ምናልባትም እየወሰደ ያለው የበቀል እርምጃ ሊሆን ይችላል ብሏል። አቶ አህመድ አክለው ሲናገሩ የክልሉ ህዝብ ወደ ሚሌና ካዛኪታ የከባድ መሳሪያውን ተኩስ መሸሹን ጠቅሰው ጥቃቱ በአካባቢው ያሉ ህፃናትንና ሴቶችን እንዲሁም አረጋዊንን ሳይለይ ለበቀል ታስቦ የተፈጸመ እንጂ ለሽብር ቡድን ወታደራዊ ጠቀሜታ ተብሎም የተወሰደ እንዳልሆነ እምነታቸውን ገልጿል። አሸባሪው የህወሓት ኃይል ለመቀለ አቅራቢያ ላይ በመሆን አሁንም ከከፍታ ቦታዎች ላይ ከባድ መሳሪያዎችን ወደዚችው ቦታ እየተኮሰ ይገኛልም ብለዋል። ይህ በእንዲህ እንዳለም የኢትዮጵያ ኃይሎች በሌላ ግንባር ጥቃት የከፈተውን የህወሓት የሽብር ቡድንን በመደምሰስ አካባቢዎችን ነፃ በማድረግ እየተቆጣጠሩም ወደፊት በመቀጠል ላይ ይገኛሉ። የደርቃይ ከተማን በከፍተኛ ውጊያ በኋላም የተቆጣጠረው የኢትዮጵያ ኃይሎች በማይጸብሪ የነበረውን የሽብር ቡድንን ኃይል ሙሉ በሙሉ እንዲፈርስ አድርጓል። በወልቃይት በኩል አዲስ ጥቃት በመፍከት ከሱዳን ጋር ግንኙነት ለመፍጠርና ተጨማሪ የጦር መሳሪያዎችን ከሱዳን ለማስገባት ወረራ ለመፈጸም ትንኮሳ ያደረገው የህወሓት ኃይል ከፍተኛ ምሽጉ ተሰብሮበት በበርካታ ቁጥር መደምሰሱ ይታወቃል። ከተደመሰሱትና ከተማረኩት የሽብር ቡድኑ ታጣቂዎች የተረፉት ወደኋላ በመመለስ ለመሸሽ መገደዳቸውን ከሰራው የተገኙ የመረጃ ምንጮች ያመለከቱ ሲሆን የሽብር ቡድኑ ከትላንት በስቲያ በማይጸብሪ ግንባር የደረሰበትን ከፍተኛ ሽንፈት ተከትሎ ለጦርነቱ ያሰለፋቸውን በርካታ ታጣቂዎችን ማጣቱን ተዘግቧል። የቡድኑ አመራሮች የደረሰበትን ሽንፈት በመካድ ወታደራዊ ድል እያደረገን ነው በሚል የህወሓት የሽብር ቡድን ደጋፊዎችን አሁንም በማባበልና ሐሰተኛ መረጃን በመጋት ላይ ይገኛሉ። የማይጸብሪው የእምባጉላይን የአርማታ ምሽግ መደርመስ በትላንትና ዕለት በአድርቃይ ለተገኘው ከፍተኛ ድል የሽብር ቡድኑን ይበልጥ ለማዳከምም ከፍተኛ አስተዋጽኦ እንደነበረው የሚወጡት መረጃዎች ያረጋግጡ ሲሆን በማይጸብሪ ግንባር የህወሓት የሽብር ቡድን የተመካበት የእምባጉላይ የአርማታ ምሽግን በኢትዮጵያን ኃይሎች መደርመሱን ከትላንት በስቲያ በነበረኝ የዜና ዘገባ ወደ እናንተ መድረሴ አይዘነጋም። የሽብር ቡድኑ በሌላ በኩል በሱዳን በኩል ሲያሰለጥናቸው የቆዩት ታጣቂዎቹን ለማንቀሳቀስና በሱዳን ወታደራዊ አመራሮችን እርዳታ ዳግም ወረራ ለመፈጸም እንቅስቃሴ መጀመሩ እየተገለጸ ሲሆን የሽብር ቡድኑ በተለይም በመተከል ጉባ ወረዳ በአባይ ሸለቆ አካባቢ እየተንቀሳቀሰ እንደሚገኝ የሽብር ቡድኑ የፌዴራል መንግስት ስልጣን ላይ በወጣበት ወቅትም 5000 የሚሆኑ የህወሓት የሽብር ቡድን ታጣቂዎችን በአካባቢው እንዲሰፉ በማድረግና በማስታጠቅ ከግድቡ ግንባታ ጋር በተያያዘ የተለያዩ አቅርቦቶችን በእነሱ ቁጥጥር አማካኝነት እንዲከናወንና እንዲሰናከል በማድረግ በአካባቢው ያላቸውን ተጽዕኖ እንዲደረግ ማስቻሉን ተከትሎ በአካባቢው መንግስት ከፍተኛ ጥንቃቄ ሊያደርግ እንዲገባ እየተዘገበ ነው። አሸባሪውና ወራሪው የህወሓት ቡድን ከዚህ ቀደም ወደ ቤኒሻንጉል ጉሙዝ ክልል በመንቀሳቀስ በተለይም በጉለን ወረዳ ከሚገኙት የኦነግ ሸኔና የጉሙዝ ታጣቂዎች ጋር በጋራ በመቀላቀል በአካባቢው የሚገኘውን ነዋሪዎችን በመጨፍጨፍ ሲሳተፍ እንደነበረም የተጠቆመ ሲሆን በክልሉ ከሚገኙ ታጣቂዎች ቡድን ጋርም ከመተባበር ባለፈም
ከፌደራል መንግስቱ ጋር ውዝግብ ውስጥ ከሚገኘው የሱዳን መንግስት ጋር በመተባበር ኃይሉን ይበልጥ ለማጠናከር ባስተናገደው ከባድ ሽንፈትም የለቀቃቸውን አካባቢዎች መልሶ ለመቆጣጠር ከፍተኛ ጥረት እያደረገ እንደሚገኝ የሚወጡት መረጃዎች ያረጋግጣሉ። በመጨረሻም ሩሲያ ፊንላንድና ስዊድን ኔቶን ከተቀላቀሉ ከባድ መዘዝ እንደሚያስከትል አረጋገጠችም። የሩሲያ ውጭ ጉዳይ ሚኒስትር ፊንላንድና ስዊድን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶን እንዳይቀላቀሉ እያስጠነቀቀች ነው። የሚኒስትሩ ቃል አቀባይ ማርያም ዛካሮቫ ፊንላንድና ስዊድን ኔቶን መቀላቀላቸው በጣም ግልጽ ነው፣ የሩሲያን ምላሽ የሚጠይቅ ከሆነ ከባድ የሆነ ወታደራዊና የፖለቲካዊ መዘዝ ያስከትላል ብለዋል። በዛቻም በተለምዶ በስቶክሆልም እና በሄልሲንኪ የሚተገበረው የትኛውም ህብረት አካል ያለመሆን ፖሊሲ በሞስኮ ሰሜናዊ አውሮፓ መረጋጋትን ለማረጋገጥ እንደ አንድ ጠቃሚ ነገር ነው የሚታየው ሲሉ ዛካሮቫ ገልጿል። አሜሪካን ጨምሮ ምዕራባውያን ሀገራት ሩሲያ በዩክሬን ድንበር አቅራቢያ ወታደራዊ እንቅስቃሴ እያደረገች ነው የሚል ክስ ሲያቀርቡ፣ ሩሲያ በአንጻሩ ደግሞ ምዕራባውያን ሀገራት በጎረቤቴ በዩክሬን የሚያደርጉት እንቅስቃሴ በእጅጉ ያሳስበኛል የሚል ክስ በማቅረብ ላይ ትገኛለች። ሩሲያ ቀደም ሲል የዩክሬን አካል የነበረችውን ክሪሚያን ማጠቃለያዋን በምዕራባውያን ሀገራት ዘንድ ተቀባይነትን አላገኘም። ሩሲያ በቅርቡ የሰሜን አትላንቲክ ጦር ቃል ኪዳን ኔቶ ከምስራቃዊ አውሮፓ ሀገራት ለቆ እንዲወጣ አስጠንቅቃ ነበር። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ ዩክሬንን በአባልነት ለማስገባት ከጫፍ መድረሱን ተከትሎ ኔቶና ሩሲያ ተፋጧል። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ አባል ከሆነች የደህንነት ስጋት አለኝ በሚል ጉዳዩን የተበሳጨችው ሩሲያ ሉዓላዊነቴን ለማስከበር ስል ማናቸውንም ምድራዊ ኃይል ያለኝን እርምጃ ሁሉ ለመውሰድ እገደዳለሁ በሚል አስጠንቅቃለች። የሩሲያን ማስጠንቀቂያ ተከትሎ አሜሪካና ሌሎች ምዕራባውያን ሀገራት ሩሲያ ዩክሬንን ልትወር ትችላለች በማለት ላይ ሲሆኑ፣ በምስራቃዊ አውሮፓና በአካባቢው ከባድ ውጥረት ነግሷል። ሩሲያን በአካባቢው የተፈጠረው ውጥረት እንዲረግብ ተከፈለገ ኔቶ በምስራቃዊ አውሮፓ በተለይም በቀድሞ የሶቪየት ህብረት አባል ሀገራት በነበሩ ሀገራት ውስጥ ያሰማራውን ጦር ለቆ እንዲወጣ በውጭ ጉዳይ ሚኒስትሯ በኩል አስጠንቅቃለች። ሩሲያ ከዚህ በተጨማሪ ከኔቶ አባል ሀገራት ጋር በጄኔቭ በየትኛው ቦታ ለመደራደር ዝግጁ መሆኗን የሀገሪቱ ውጭ ጉዳይ ሚኒስትር ዴታ ሰርጌ ሪያፍኮቭ ገልጿል። የተከበራችሁ የናና ዲስ ዩቲዩብ ቻናል ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር እንሰንብት።